ሰላም ጤና ይስጥልን አድማጮቻችን እንደምን ሰምታችኋል ሰላምታችን ከያላችሁበት ድረሳችሁ ያልን ይሄ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው ባድመን አንሰጥም ሲል የትግራይ ህዝብ ተቃውሞ አደባባይ ወጣ። የኦሮሞ ነጻነት ግንባር ወታደር የወያኔ ወታደሮች ላይ እርምጃ ወስዶ 166 የወያኔ ወታደሮችን አጋደምኩኝ አለ። በተለይም ኦሮሚያ ክልል የነጻነት ጥያቄ እያነገቡ የኦሮሞ ተወላጆች አደባባይ ወጥተው ድምጻቸውን እያሰሙ ይገኛሉ። እንኳን ለኢድ አልፈጥር ክብረ በዓል አደረሳችሁ። ሰላም ጤና ይስጥልኝ እንደምንላችኋል ዜና እናሰማለን ከዜናዎቹ ጋራ እየባይሳኝ ዜናው ሲተነተን እንሆ በተለያየ ኦሮሚያ ክልል የባርነት ፍጻሜም በአዲስ መልክ ተከታተለ። በሺዎች የሚቆጠሩ የኦሮሞ ተወላጆች ወደ አደባባይ በመውጣት ወያኔ ሌባም ኦፒዶን አንፈልግም የሀገሩ ባለቤት ኦነግ ነው ኦነግ ሀገርን ያስተዳድር ንጻነት እንፈልጋለን ቲፒኤልኤፍ ሌባ ሌባ ሲሉም ተደምጣዋል። የጊዜ አዋጁም ከተነሳ በኋላ ኦሮሚያ ክልል በአመጽ እየተናጠች ትገኛለች። የነጻነት ጥያቄ ባርነት በቃን እያሉ በሺዎች የሚቆጠሩ የኦሮሞ ተወላጆች ኦሮሚያ ክልልን አጨናንቀውት ይገኛሉ። ወያኔ በቃን ኦፒዶም ሉምቡልቺቱ ኦፒዶም ቲፒኤልኤፍ ነው ሲሉ ተደምጠዋል። ኦሮሞ ነጻነት ግንባር ባንዲራ ያሸበረቀው ይህ ተቃውሞ የልጆቻችንን ደም ጉማም እንወጣለን ገለውን አይቀሩም እያሉ ድምጻቸውን አሰምተዋል። Ah!
የምራብ ዞን የኦሮሞ ነጻነት ግንባር ሰራዊት ከሰኔ 5 እስከ 9 2018 ዓመተ ምህረት በተለያዩ ቦታዎች በወያኔ ጦር ኃይሎች ላይ በወሰደው እርምጃ ከ167 በላይ የጠላት ወታደሮችን ከጥቅም ውጪ ማድረጉን የምራብ ዞን የኦሮሞ ነጻነት ግንባር ጦር እዝ አስታወቀ። የምራብ ዞን የኦሮሞ ነጻነት ግንባር የጦር አዛዥ ታጋይ ኩምሳ ድሪባ እርምጃውን መውሰዳቸውን ገልጸዋል። ሰኔ 8 2018 ዓመተ ምህረት ከምሽቱ 4 ሰዓት ተኩል አካባቢ በጊምቢ ከተማ የሚገኘውን የወያኔ ጦር ካምፕ በመውረር 17 የሥርዓቱን ወታደሮች ገድሎ 12ቱን ክፉኛ ማቁሰላቸውን ይፋ አድርጓል። ጀግናው የኦሮሞ ነጻነት ግንባር እርምጃውን በመቀጠል በማግስቱ ሰኔ 9 2018 ንጋት ላይ በሁለት ኦራል ወታደር ተሽከርካሪ እንዲሁም በአንድ አውቶቡስ 3F ጭኖ ይንቀሳቀስ በነበሩት የወያኔ ወታደሮች ላይ ሊዩስሙ ወሎ ወይም አልጨምቤ በተባለው ቦታ በወሰደው የደፈጣ ጥቃት ክፉኛ ጉዳት አድርሷል። በዚህ እርምጃ ላይ ከሁለቱ ኦራል መኪና የነበሩ 100 የሚሆኑ ወታደሮች ሙሉ በሙሉ ሞትና ቁስለኛ መደረጋቸውን አያይዞም የጦር አዛዥ ገልጸዋል። በተያያዘ ዜና ሰኔ 5 2018 በምራብ ኦሮሚያ ጋር በአምቤሳና አካባቢው ሊዩስሙ ቆርቃ በተባለው ቦታ የወያኔ አጋዘን ጦር ላይ ጥቃት አድርሶም 7 ሲገድል 11ን ቁስለኛ ማድረጉን የኦሮሞ ነጻነት ግንባር ጦር አዛዥ ገልጸዋል። ኢህአዲግ ስራ አስፈጻሚ ኮሚቴ ባለፈው ሳምንት ያሳለፋቸውን ውሳኔዎች አስመልክቶ የሶስት ቀን አስቸኳይ ስብሰባ ያካሄደው የህዝባዊ ወያኔ ሀርነት ትግራይ ማዕከላዊ ኮሚቴና ትናንትና ያወጣው መግለጫ በኢህአዲግ ውስጥ ያለውን መከፋፈል ያሳያል ይላሉ። በኢህአዲግ የስራ አስፈጻሚ ኮሚቴ በኢትዮ ኤርትራ ድንበር ውዝግብ ላይ የሰጠውን ውሳኔ በመቃወም የኢሮብ ህዝብ ዛሬ በአደባባይ ወጥቶ ተቃውሞን አሰምቷል። በወያኔ ባድመን አሳልፎ ለኤርትራ መንግስት ለመስጠት የሚያረጋው ሩጫ በኤርትራ ውስጥ መቀመጫቸውን ያደረጉት ተቃዋሚ ድርጅቶችን የኤርትራ መንግስት አሳልፎ እንዲሰጠው የሚያደርገው ሰይጣናዊ ስራ ነው ይላሉ። ብዙዎች እንደሚሉት ከሆነ በሺዎች የሚቆጠር ህይወት የጠፋበት ባድመን ወያኔም ግድ ሳይኖረው አሳልፎ ለመስጠት እድሜውን ለማራዘም የሚደረገውን ሩጫ ኢህአዲግ እየተንደረደረበት የህዝቦችን ደም ረግጦ አጥንት የተከሰከሰበትን ጥሎ ባድመን አሳልፎ ሊሰጥ ነው የሚሉት የትግራይ ተወላጆች ቁጣቸውን በአደባባይ ገልጸዋል። ዜናው በዚህ አበቃ። መልካም ቆይታ። ከቀሪው ፕሮግራማችን ጋር በዚህ ዜማ ወደ ሌላው ፕሮግራም እንሻገራለን። Sana boni, boni, tani chichan
በሴፈ ነበልባል ራዲዮ ስክሪፕትና ዲም ባርማክ ሲም ካል አመሰግናለሁ። የተከበራችሁ አድማጮቻችን ዛሬ የኦሮሞ ነጻነት ግንባር ሊቀመንበር ከሆኑት ከአቶ ዳውድ ኢብሳ ጋራ በጽፈት ቤታቸው በቢሮአቸው ተገኝተን የምናረጋውን ቃለ ምልልስ እንድትከታተሉ ጋብዛለሁ። እንኳን ደህና መጡ። በጣም አመሰግናለሁ ለቃለ ምልልሱ ፈቃደኛ ስለሆኑ አቶ ዳውድ። ደህና ኖራችሁ እናንተ። መልካም አቶ ዳውድ። በእውነት በቅድሚያ ለአድማጮች ግልጽ ለማድረግ መፈልገው ነገር አለ። ከመጣሁበት ሰዓት ጀምሮ የማያቸው ነገሮች እጅግ የሚገርሙ የሚያስደስቱ ነገር ናቸው። ስመጣ መጀመሪያ የተበኩት ሲየም የነበረው አይምሮስ የኦሮሞ ነጻነት ግንባር ቢሮ እንደዚህ አልተበኩም። 4x4 የሆነች ትንሽዬ ቢሮ ነው የተበኩት። ግን በሚገርም ሁኔታ ኦነግ ራሱ አንድ መንግስት እንደሆነ ነው ያየው ያለሁት። በርካታ ነገሮችን አይቻለሁ። እንግዲህ በፕሮግራማችን እሱን ለአድማጮች የበለጠ ለመግለጽ ሞክራለሁ። ባየኋቸው ነገሮች እኔ ተደስቻለሁ። አድማጮች ደግሞ እንደሚደሰቱና ኦሮሞ አንገቱን ቀና እንደሚያደርግ ተስፋ አደርጋለሁ። አቶ ዳውድ፣ ወደ ውይይታችን አመራለሁ። አቶ ዳውድ፣ በአሁኑ ወቅት በኢትዮጵያ ውስጥ ያለው የፖለቲካ እንቅስቃሴ ኦነግ እንዴት ይገመግመዋል? አሁን በኢትዮጵያ ውስጥ ያለው እንቅስቃሴ በተለይም ላለፉት 10 አመታት እንበለውና ከዛ ፊትም ብዙ እንቅስቃሴ ነው ያለው በወጣቱና በህዝቡ መሃል።
ወጣቶች እንቅስቃሴ አድማሱንና መጠኑን ያስፋ የሄደበት ጊዜ ነው። አልፎ ተርፎ ደግሞ ከአመት ወደ አመት ድርጅታዊ ብቃቱንና የድርጅታዊ ተመክሮውን በጣም እየጨመረ የሄደበት ጊዜ ነው። በተለይም ደግሞ ባለፉት 5 አመታት በተለይ ከ2011 አመት ጀምሮ ቄሮ ብልጽግና ኦሮሞ ተደራጅቶ መደራጀቱንም ይፋ አድርጎ መግለጫ አውጥቶ ለኦሮሞ ነጻነት እና እንደዚሁም ለዲሞክራሲ እንደሚታገል ለዚህ ደግሞ የህዝብ ወገንነቱን የሚጠበቅበትን መስዋዕት እንደመክፈል ዝግጁ መሆኑ የገለጸበትና መግለጫ የሰጠበት እንዲሁም በአካል እንቅስቃሴ የጀመረበት ነው። ከዛ ወዲህ እስካሁን ድረስ እንግዲህ ላለፉት ከ2011 እስካሁን 2018 ነው ያለ ነው 7 አመት ማለት ነው። በዚህ በ7 አመት ጊዜ ውስጥ የኦሮሞ ነጻነት ግንባር አባላት በኦሮሚያ ሙሉ ተደራጅተው እንደዚሁም በህዋስ ማለት ነው በሴል ሲስተም እና በአንደርግራውንድ ስትራክቸር እንደዚሁም ደግሞ የኦሮሞ ነጻነት ሰራዊት የዞኑ የከፈለ የነበረው መስዋዕትነት ይሄ እያደገ መጥቶ የፈጠረው ሁኔታ አለ። ይሄም ሁኔታ ከ2014 ጀምሮ 14 15 16 17 አሁን 18 ውስጥ ነው ያለነው። በጣም ሰፊ እንቅስቃሴ ከፍተኛና በጣም ሰፊ የሆነ መስዋዕትነት ስር በአካል አንዱ ሁኔታ ለአንዱ ሁኔታ በማቀባበል የተሰጠበት ጊዜ እና ይሄ በጣም አስከፊ የሆነ ስርዓት በኦሮሞ ህዝብ ላይ የኢኮኖሚያዊ መዋቅር እንዲሁም ደግሞ የአፈና የደህንነት መዋቅር አልፎም ተርፎ ደግሞ በጣም ምረት የሌለው አይነት ብዝበዛ ይሄንን ተጋብጦ ተዋግቶ ይሄ ሁኔታ መቀየር አለበት በሚል በይፋ እንቅስቃሴውን በጣም ያፋፋበት ጊዜ ነው። ይሄ ወዴት ያመጣናል? አሁን ላለፉት 4 ወራት በፊት በኢፒአርዴፍ ውስጥ ሳይወዱ በግድ አንደኛ ወገን በኢፒአርዴፍ ውስጥ በዚህ አይነት ከቀጠል እኛም ራሳችን ድርጅቱም ራሱ በህዝብ ኮንሱም ሊሆናል ማለት ይዋጣል ይበላል ይፈጫል። ስለዚህ ይሄ ሁኔታ መቀየር አለበት ብሎ በኢፒአርዴፍ ውስጥ እንቅስቃሴ ጀመረ። ይሄ የውስጣቸው እንቅስቃሴ ራሳቸውንም ድርጅቱንም ለማኖር ከዚህ በፊት በጣም ባልተለመደ መልኩ ኢፒአርዴፍ ከሚያደርገው ባህላዊ የሆነ አይነት የውስጥ አሰራርን ትንሽ የቀየረው በዛ ውስጥ አሁን ያለውን ፕራይም ሚኒስትር መርጠው ከውስጣቸው አወጡ ይህን እንቅስቃሴ ያለው። ሌላ ወገን ደግሞ በኢፒአርዴፍ ውስጥ በነበረው ሁኔታ ለመቀጠል የፈለገው ያ በዚህ ቡድን ተመታ ባይባልም በዚህ ቡድን የበላይነት አግኝቶበታል ማለት ይቻላል። ይሁንና ህዝቡ የፈለገው አጠቃላይ ለውጥ ለማምጣት የሚያሳይ ምልክት የሚያሳይ አቅጣጫ አናይም። በነዚህ ላይ የተደረገው ምንድን ነው? የህዝቡን ጥያቄዎች ወስዶ የህዝቡን መፈክሮች ወስዶ በእነዚህ ለራሱ በአሁን ባለው ሁኔታ ለራሱ አመቺ በሆነ ሁኔታ ለመጠቀም እየተንቀሳቀሰ ነው። ለዚህ ደግሞ የውጭ ድጋፍ አንዳንድ ድጋፎች ይኖሩታል። እንግዲህ የህዝቡ ፍላጎትና የሚፈልገውንም ስራ ላይ ለማዋል በመስዋዕትነት እየገፋ የመጣው ጥያቄና ዋናው የስርዓቱ ለውጥ ወይም ደግሞ እነዚህ ደግሞ አንዳንድ ጥገና ለውጥ እነሱም እንደሚሉት ሪፎርም ተደርጎ በዚህ ሪፎርም ህዝቡ ይጠግባል የሚለው በዚህ መሀል ያለ ሁኔታ ነው አሁን ያለንበት። ህዝቡ እኛ በምንረዳውና
እርግጠኛነን ብለን ምንወስደው ደግሞ የህዝቡ ጥያቄ የነጻነት ጥያቄና የዲሞክራሲ ጥያቄ ይሄ ስርዓት በጥገና ብቻ መልሶ የሚጠቦ በዚህ የተመለሰ ነው ብሎ ህዝቡ ቁጭ ብሎ የሚወስደው አይደለም። ምንም በእርግጠኝነት እንነጋገራለን። መልካም እንግዲህ የኢሃዲግ አዲስ ጠቅላይ ሚኒስትር መርጧል። እነሱ እንደሚሉት ከሆነ በሰላማዊ መንገድ የስልጣን ሽግግር እንዳደረጉ ገልጸዋል። ቢሲታይ ደግሞ ጠቅላይ ሚኒስትር ዶክተር አብይ ከህዋት እንዳፈነገጡም ተደርጎ የሚገለጽ ነገር አለ። ህዋት ለረጅም ዓመት 18 ዓመት ሞቱ የተፈረደባቸው እስረኞችን በነጻ እየለቀቁ ይገኛሉ። ኢሃዲግ ስልጣኑን አጥቷል፣ ፓርቲው ስልጣን አጥቷል፣ ስልጣኑ በኦሮሞዎች እጅ ገብቷል ማለትስ ይቻላል? ኢሃዲግ እስረኞች ፈቷል። እስረኞችን የመፍታት ከህዝብ ጥያቄ ከህዝብ ግፊት መጠነኛ የሆነና አንዱ ብቻ ነው። ይሄ ደግሞ በህዝብ ግፊትና በህዝብ ትግል በመስዋዕትነት ነው እንጂ ኢሃዲግ ለራሱ ያመጣውና የመለሰው አይደለም። ይሄ ማንም በይፋ የሚመሰክርበት ነው። በሌላ በኩል ደግሞ አንተ ያስቀመጥከው እንትን የኦሮሞ ህዝብ ስልጣን ላይ ወጥቷል ወይ እና አብይ አህመድና አንዳንድ ሚኒስትሮች ቦታ በመያዛቸው የሚለው ጥያቄ የኦሮሞ ህዝብ ዳውድ እዛ ላይ ወጣ ወይም ደግሞ መሐመድ ወጣ አብይ ወጣ ወይም ደግሞ ዘለቀ ወይም ደግሞ መገርሳ ወጣ ስልጣን ላይ ፕራይም ሚኒስተር ሆነ አንዳንድ ሚኒስትሮች ስልጣን ላይ ሹመት ተሰጣቸው ይሄ የኦሮሞ ህዝብ ጥያቄ አይደለም። የኦሮሞ ህዝብ ጥያቄ የራሱን እድል በራስ መወሰን ማለት የወደፊት እድሉን ወስኖ ያም ከሆነ በኋላ ህዝቡ በራሱ በመረጣቸው ከውስጡ በጣም ንጹህና ነጻ በሆነ የምርጫ ስርዓት ከውስጡ የእኔን ይወክሉኛል ብሎ በመረጣቸው በደረጃ ማለትም በወረዳ እንደዚሁም በዞን እንደዚሁም ደግሞ በክፍለ በኦሮሚያ ውስጥ ባሉ ክፍለ ከተማዎች ወይም ደግሞ አሁን በሚጠሩት ዞን ብለው ነው በዚህ ደረጃ የመረጣቸውና ስልጣን ላይ ያስቀመጣቸው አልፎም ተርፎ በኦሮሚያ ሀገራዊ ደረጃ በጨፌ ማለት ነው እሱን የሚወክሉ ሰዎች በፈለገ ጊዜ ደግሞ እነዚህ ግዳጃቸውን አልተወጡም ብሎ አንድ በአንድ ሊጠራቸው ወይም ከተመረጡት ቦታ ሊያወርዳቸው የሚችልበት ስልጣን በእጁ ገብቶ ከዛ በኋላ በፕራይም ሚኒስተር ደረጃ ቢሆን ወይም ደግሞ በፕሬዚደንት ይተዳደራል ተብሎ ስርዓቱ ከተዋቀረ ፕሬዚደንቱን መርጦ ይሄ የተመረጠ ፕሬዚደንት ወይም ፕራይም ሚኒስተር ደግሞ ለአራት ዓመት ነው ለአምስት ዓመት ነው በሀገሪቱ ህገ መንግስት መሰረት ያኔ ስልጣኑ የሚያስረክብ መሆኑ ይሄ ስርዓት ሲዘረጋና ስልጣን ለህዝብ በህዝብ እጅ ከሆነ ብቻ ነው የኦሮሞ ህዝብ ስልጣን ላይ ወጥቷል የሚባለው እንጂ ግለሰቦች በፓርቲ ደረጃ ተደራጅተው ራሳቸው ፓርቲ ህዝቡን በማይወክል ደረጃ እንደዚህ አሁን በኢፒአርዴፍ ውስጥ ወይም ደግሞ ኢህአዴግ ውስጥ በተደረገው እንትን ፕራይም ሚኒስትር እዛ ቦታ ሁልጊዜም እዛ ሰው መኖር አለበት። እዛ ስለመጣ ብቻ አንድ ኦሮሞ የኦሮሞ ህዝብ ወይም ደግሞ አንዳንድ ሚኒስትሮች ኦሮሞ ትውልድ በሆኑ ሰዎች ሹመት ስላገኙ ብቻ የኦሮሞ ህዝብ ስልጣን ላይ ወጥቷል ማለት በህዝቡ መቀለድ እንደማለት ነው የምንወስደው። ኦነግ በአሁኑ ወቅት ነጻነት ወይም ለውጥ አለ ብሎ ያምናል በህወሓት ውስጥ? ምክንያቱም የተለያየ ነገሮች ለውጥ እንዳሉ አንጋፋ የኦሮሞ ድርጅት መስራች የነበሩት አቶ ሌንጮ ለታ ገልጸዋል። ኦነግስ ያምናል ይሄንን? እኛ በፒአርዴፍ ውስጥ ፒአርዴፍ በውስጡ የራሱን ስርዓት ከዚህ በፊትም የዘረጋው ነው። እንዴት ነው ስብሰባዎች እንደሚመደረጉ፣ እንዴት ነው ምርጫም እንዴት እንደሚደረግ፣ እንዴት ነው ስልጣን
የሚከፋፈሉ በተራሱ ስርዓት አለ ያ ስርዓት ትንሽ በውስጡ የመናጋት እንትን ሁኔታ መፈጠሩ ግልጽ ነው ይሄ ደግሞ የህዝብ ትግል ግፊት ነው ያን የፈጠረው ቀደም ባልኩት ሁኔታ እንደዛ ስለሆነ ብቻ ኢትዮጵያ ውስጥ የዲሞክራሲ ጥያቄና የነጻነት ጥያቄ ሰፍኗል ብሎ የሚናገር ካለ ወጥኛው ክላችን የሚያሳምንን ነገር እስካሁን ድረስ አላየንም ለምንድን ነው ያላየነው እስካሁን ድረስ በሽዎች የሚቆጠሩ በተለይም ደግሞ ለብቻ በተለይ ውሳኔ ተወስዶባቸው ብዙ እስረኞች ሲፈቱ የኦሮሞ ነጻነት ግንባር እስረኞች አልተፈቱ ብዙዎቹ ደግሞ መታሰር የለባቸውም ከታሰሩም በኋላ አንድ ነጻ የሆነ ፍርድ ቤት አልወሰነባቸው የፒአርዴፍ ፍርድ ቤት ነው የወሰነባቸው የተወሰነባቸውም ቢኖር እነዚህ በእስር ቤት አይማቁም ነበር ሁለተኛ ነጻነት ብለን የምናምነው ሰው በፈለገው ሁኔታና በፈለገው መልክ መደራጀት ካላንዳች ፍርሃት ማንንም ህገ መንግስቱ በሰጠው በሚሰጠው መብት መደራጀት ሲችል መጻፍ ሲችል መናገር ሲችል ሰላማዊ ሰልፍ መውጣት ሲችል እንደዚህም ደግሞ ቅድም እንዳልኩ የራሱን ወኪሎች መምረጥ ሲችል ብቻ ነው ይሄ ሁኔታ ስከተፈት ሲፈጠር ነው ነፃ ነው የምንለው ከዚህ በመለስም በጣም አፋኝ በሆነበት ስርዓት ውስጥ ወደ ሽግግር የሚታለፍበት ሁኔታ የሚፈጠርበት ጊዜ አለ ይሄ ሽግግር እንትን ደግሞ ሁሉን አካል ያቀፈና ያሳተፈ ሆኖ እነዚህ የተሳተፉ አካላት በሙሉ የሚፈጥሩት ሁኔታ ነው እንጂ አንድ ፓርቲ ብቻውን ያንድን ህዝብ እድል ወስኖ ነጻነት ሰጥቻለሁ እንደዚህ ያደርግ እንደዚህን ፈትቻለሁ እንደዚህን አደርጋለሁ የሚለው ነጻነት ተብሎ ሊወራ ማይችልም መልካም እንግዲህ ኦዴፍ ወደ አገር ቤት ገብቷል ይሄም ሊሆን የቻለው ጠቅላይ ሚኒስትሩ ከማንኛውም ድርጅት ጋር መደራደር እንደሚፈልጉና በሰላም ገብተው ሀገራቸው መንቀሳቀስ እንደሚችሉ ከገለጹ በኋላ የኦዲኤፍ አመራሮች በጠቅላላ ወደ ሀገር ገብተዋል። አቶ ለይቶለታ አንድ የተከሰተ ነገር አለ። በሀገር ውስጥ ሰላም ሊመጣ የሚችለው በነጻነት ወይም በነጻ መንቀሳቀስ ወይም በተመዝግበው እንቅስቃሴ ሲደረግ ነው። የትግል ውጤታማ ሊሆን አይችልም ብለዋል። እንደ ኦነግ የኦዴፍ ሀገር መግባት ኦነግን ያሳስበዋል በኦሮሞ ህዝብ ላይስ የኦሮሞ ህዝብ ትግልን ጥላሹት ወይም ጥላ ይጥልበት ይሆን? እኛ ስለ ትጥቅ ትግሉ ሆን ብቻ ነው ማስረዳል በዚህ ጥያቄ ውስጥ ወደ ትጥቅ ትግል የገባ ነው ተመልሰን በ1992 ነው ትጥቅ ትግል የገባ ነው በራሳችን ውሳኔ ሳይሆን ተጭኖብን ኢፒአርዴፍ ከመንግስት ውስጥ ገፍቶ አስወጣን ገፍቶ ማስወጣት ብቻ አይደለም ሪኮርድ ደሆነ ያለ በጠቅላይ በዛን ጊዜ ፕሬዝዳንት ነው ፕሬዝዳንት መለስ ዜናዊ አዋጅ ታውጆ ጦርነት ተከፍቶብን ነው በዚህ አዋጅ መሰረት ብዙ ውጊያዎች ተደርገዋል በዛን ጊዜም ቢሆን ብዙ ሰው ተሰውቷል በ1982 በ92 ወደ 40 ሺህ የሚሆን ሰው ሃሺ ወደ ደደስ አካባቢ ሃሺ የሚበልጥ ደግሞ በወርሶ አካባቢ ታስረዋል ከታሰሩትስም በጣም በሚዘገን ሁኔታ እዛ ውስጥ ግድያዎች ተፈጽሞባቸዋል ከነዚህ ውስጥ ደግሞ ብዙዎቹ ህፃናት ናቸው ሴቶች ናቸው እነዚሁም ደግሞ አረጋውያን ነበሩበት ከዛን ጊዜ ጀምሮ እንግዲህ ኦሮሚያ ውስጥ እንደገና በጣም አሰቃቂ የሆነው ያን ጊዜ በሁኔታው ያለፈ ሰው ያቀዋል እያንዳንዱ የኦሮሞ ቤት ተፈትሸዋል ንብረት እንደ ወርቅ እንደ ብር ቤት ውስጥ ያስቀመጡት ገንዘብ እንደዚሁም ሌሎች ንብረቶች ተዘርፈዋል እያንዳንዱ ቤት ተፈትሾ ሴቶች በከመቀነታቸው ውስጥ ተፈቶ ንብረታቸውና እንደዚሁም ደግሞ ወርቅ ያላቸው ጥቃቅን ወርቆች ሳይቀር ተዘርፈዋል ይሄ አገሩ በሙሉ በኦሮሚያ ውስጥ ማለት ይቻላል
በዚህ ሰበቡ የኦሮሞ ነጻነት ሰራዊትን ፍተሻ ወይም ደግሞ አሰሳ እናደርጋለን በሚል እንትን ተረስቶ ኢፒአርደፍ በጣም ከፍተኛ ዘረፋ ኦሮሚያ ውስጥ ያደረገው ነው። ከዛ በኋላ እስካሁን ድረስ በተለያየ ቦታ በምዕራብ ወለጋ ውስጥ እንደዚሁም በወሮ ጉድሩ እንደዚሁም በመጎርና በሰላሌ አካባቢ አልፎ ተርፎ በዚህ በከረዩ በኩል በዚህ በቦረና ግንባር በምስራቅ ሐረርጌ እና በምዕራብ ሐረርጌ በዚህ አካባቢዎች እንዲሁም በባሌ ጦርነት ያልተደረገበት ቦታ የለም። ይሄ ከፍተኛ መስዋዕት የተደረገባቸው ሁኔታዎች ናቸው። አሁን ደግሞ ከዛ ይሄ ትግል አድማሱን አስፍቶ ይሄ አመስ ኦሮሚያ አካባቢ በየመንደሩ የጥቃቅን እንትኖች ሳይቀር አመሶች ተደርጎ በዚህም ከኢፒአርዴፍ ወይም ደግሞ ከኢትዮጵያ መንግስት ሰራዊት ጋር እና የፌዴራል ፖሊስ ጋር የፌዴራል ፖሊስ በወሰደው እርምጃ በህዝቡ ላይ ያልተሰዋበት መንደር ወይ ያልታሰረበት መንደር የለም። ይሄ ሁሉ ሰበቡ በኢትዮጵያ መንግስት የታወጀ ጦርነት እስካሁን ድረስ መፍትሄ ስላገኘ ነው። ይሄ መፍትሄ ካልተገኘ ይሄ ጦርነት ለአመታት ወደፊትም ሊቀጥል ይችላል ወይ ከዚህ ትግሉ ገፍቶ አሁን የጀመረውን የኢህአዴግ ስርዓትን የመጨረሻ አድርጎ ይሄ ጦርነት መፍትሄ ያገኘ ወይ ደግሞ በሶስተኛ አካል ቦታ እነሱ ምናልባት ወደ ስብናቸው ከተመለሱ በሰላማዊ መንገድ በድርድር ሊያልቅ ይችላል። ይሄውም ሆኖ በመሃል የኦሮሞ ነጻነት ግንባር አሸባሪ ነው የሚል በፓርላማ ደረጃ የኢትዮጵያ መንግስት አዋጅ አስወጥቷል። ይሄ ብቻ አይደለም፣ በአገሪቱ የጠቅላይ ሚኒስትር በመለስ ዜናዊ የኦሮሞ ነጻነት ግንባር አባል መሆን ብቻ በቂ ነው እርምጃ ለመውሰድ በዚህ አገር ውስጥ። የኦሮሞ ነጻነት ግንባር አባል ከሆነ እርምጃ ይወሰድበታል፣ አባል መሆኑ ብቻ ይበቃል ብሎ በፓርላማ ውስጥ አዋጅ እንደ አዋጅ ነገር የራሱ የሆነ በፓርላማ ባይሆንም ይህን ነገር አንድ የአገር መሪ ከተናገረ ከታች ያለው መዋቅር ውሳኔ ያገኘ ማለት የፈለገውን ለመግደል የፈለገውን ለማሰር የፈለገውን ደግሞ እርምጃ ለመውሰድ በዚህ ላይ ለቆመው ነው ብዙዎቹ እርምጃዎች የተወሰዱበት። እነዚህ በሙሉ አልተነሱም። እንግዲህ የትጥቅ ትግሉ ያዋጣል አዋጣም የሚያሰኝ አይደለም። ይሄ ሁኔታ በመንግስት በህዝብ ላይ እና በኦሮሞ ነጻነት ግንባር ላይ የተጫነ ነው። ይሄንን የምናደርገው ጦርነት የመከላከል ጦርነት ነው። ይሁንና ይህ ትጥቅ ትግል ባስገኛቸው ፍሬዎች ናቸው የሰው ሁሉ ወደ ሀገር ቤት የሚሄድ እነዚህ ሰዎች በዚህ ችግር ውስጥ የመግባት የኦሮሞ ነጻነት ግንባርና ሰራዊት እንደመሰሳለን ያሉት ራሳቸው እየተፈረከረኩ የመጡት ዋነኛው ተዋናይ የኦሮሞ ነጻነት ሰራዊት መስዋዕትነት ነው። ከዛ አልፎ ደግሞ የቀድሮ ብልጽማ መስዋዕትና የህዝቡ መስዋዕትነት እነዚህ አንድ ላይ የተሳሰሩ ናቸው። ለመነጣጠል አይቻልም። ከዚህ ላይ ነጣጥሎ ቄሮ ብልጽማ ኦሮሞን ቄሮን ብልጽማ ይሉን ቄሮን አወድሶ የኦሮሞ ነጻነት ግንባርን መተው የነጻነት ሰራዊትን መተው ማለት እነዚህ እንዲያሉ ሰዎች ናቸው የሚያውቁት ማለት እንደው አሁን ሲያነሱ በተለይ የኦሮሞ ነጻነት ግንባር በፓርላማው በአሸባሪነት ተከሷል ይታወቃል። አሁን እርሶ ሲጠቅሱት ሶስተኛ አካል ባለበት መደራደር እንደምትፈልጉም ከዚህ መግለጫ ወጣችኋል። አሸባሪ እየተባለ በሌላ በኩል ድርድር እናደርጋለን ማለቱ አይከብድም? ማለት አሸባሪነቱ ሳይነሳ በምን መልክ ነው ልትደራደሩ የምትችሉት? እንዴት እስከ አሸባሪ ጋር አንድ መንግስት ሊደራደር ይችላል? እንደ ቅድመ ሁኔታ የምታስቀምጡት ነገር አለ ብትገልጹልን። ይሄ በኦሮሞ ነጻነት ግንባር በሶስተኛ አካል ባለበት ያለአንዳች ቅድመ ሁኔታ ከኢትዮጵያ መንግስት ጋር ተደራድሮ የሰላም እና የኦሮሞን ህዝብ ጥያቄ መፍትሄ ለማምጣት የኦሮሞ ነጻነት ግንባር ፖሊሲ ነው፣ ቋሚ ፖሊሲ ነው።
የአሻባሪ ነቱን አዋጅ ያወጀው የኢትዮጵያ መንግስት ነው እንጂ የኦሮሞ ነጻነት ግንባር አይደለም። የኦሮሞ ነጻነት ግንባር ይሄ አዋጅ በመታወጁ እጁን የሚያስረው ነገር የለም። በበኩላችን ንጹህ ነን። የህግ በእኛ ላይ እነሱ እስር ቤት ስንሄድ በእነሱ እጅ ስንወድቅ ነው እንጂ በእኛ ላይ እነሱ አሸባሪ የኦሮሞ ነጻነት ግንባር አሸባሪ ነው ብለዋል። የኦነግ አባል ሆኖ እንኳን ከተገኘ እርምጃ እንደሚወሰድ በጠቅላይ ሚኒስትሩ ገልጸዋል። ይሄን ይያለ ይሄን መስቀድመ ሁኔታዎች አስቀምጠው ስንት እርምጃ እየተወሰደ በርካታ የኦሮሞዎች ይያሉ እንዴት እንዲሆን ይችላል? ገባኝ። እሺ በዚህ ዓለም ላይ በሁለት ፓርቲዎችም አካሎች መሃል ጦርነት ሲኖር እነዚህ ጦርነት ውስጥ የገቡ አካሎች ወይም ፓርቲዎች ጦርነቱን እንኳን እየተዋጉ ሜዳ ላይ ሰው እየወደቀ እንኳን ድርድር ያደርጋሉ። ይሄ የትም ሀገር የሚደረግ ነው። አሁን ዋንኛው ግን ይሄንን የአሸባሪነት ህግ ያወጣው የኢትዮጵያ መንግስት ነው። ያ እኛን ሳይሆን እነሱ ነው የሚያስሩት። እነሱ ናቸው በዚህ የሚታሰሩት። ይሄን እንዴት ያደርጋሉ ብትለኝ በበኩሌ በፈለጉ ጊዜ እነሱ ይሄ ህግ ብቻ ሳይሆን ህገ መንግስቱ ማያቆማቸው አንድ ነገር ለማድረግ አድርገዋል። ህገ መንግስቱን ረግጠው ሌላ ነገር አድርገዋል። ስለዚህ ያደርጋሉ ሲፈልጉ። እኛን ግን ለውጥ ማነው ጫና አድርግም በእኛ ላይ ድርድር ለማድረግ። መልካም። ሶሻል ሚዲያውን ለማየት ድል ገጥሞ ነበረ ትናንትና። የኦሮሞ ነጻነት ግንባር አገር ሊገባ እንደሆነና ከወያኔ ጋር እየተደራደረ እንዳለ ከጁን 2 እስከ ጁን 6 ድረስ ድርድር አደረገ የሚል ነገር አለ። የስብሰባው አላማ ምንድነው? ለምንስ መሰብሰባ ሆነ አስፈልገ? ከጁን 2 እስከ ጁን 6 ወይም ደግሞ ከሰኔ 2 እስከ ሰኔ 6 የተደረገው ኮንፈረንስ ኮንፈረንሱ አርስት ራሱ ከወያኔ ውድቀት በኋላ ወይም ደግሞ ከወያኔ በኋላ ፖስት ቲፒኤልኤፍ ነው የሚለው የኦሮሞ ነጻነት ግንባር በተለያዩ ነጥቦች ላይ አገርን በሚመለከቱ ኦሮሚያን በሚመለከቱ ፖሊሲዎች ላይ ነው የተነጋገረው የተወያየው። ይህም ውይይት በጣም ልምድ ባላቸው የኦሮሞ ምሁራን ተደራጅተው ለኦሮሞ ነጻነት ግንባር አቅርቦ ከዚህ ደረጃ ከድርጅቱ አመራር ጋር ውይይቶች የተደረጉ ዶክመንቶች የተዘጋጁ ዶክመንቶችም ለድርጅቱ አመራር ተሰጥተዋል በመጨረሻ ላይ። ይሄ ለምንድን ነው ያስፈለገው? ከዚህ መንግስት ውድቀት በኋላ ጀርባ ለህዝቡ በጣም ጠቃሚ ናቸው የሚባሉ የሰላምና የጦርነትን ሁኔታ የሚመለከቱ የኢኮኖሚውን ሁኔታ የሚመለከቱ እንደዚሁም ደግሞ የጤናና የትምህርት ሁኔታን በሚመለከቱ ላለፉት ብዙ ዓመታት ያለፍንባቸው ሁኔታዎች መፍትሄ ማምጣት አቅቷቸው በጣም ከፍተኛ ቀውስ ያለባቸው አካባቢዎች ናቸው። እና ከዚህ በኋላ ለህዝቡ መቅረብ ያለባቸው ከዚህ ውስጥ ለመውጣት እነዚህ ናቸው እንግዲህ ውይይት የተደረገባቸው። በዛ ላይ ደግሞ አልፎ ተርፎ አሁን ያለው ሁኔታ በአጠቃላይ ከምሁራኑ ጋር ውይይት ተደርጎበታል። በዚህ ውይይት ቅድም እንዳልኩ የህዝብ እንቅስቃሴ መስዋዕት የተከፈለበት የወጣቱ እንቅስቃሴ እንደዚሁም የኦሮሞ ሰራዊት የሚሰዋበትና እየተሰዋ ያለበት ሁኔታ ታርጌት አለው ወይም ደግሞ ግብ አለው። ይሄ ግብ ለመድረስ ያሉ እንቅፋቶች ምንድን ናቸው? አሁን የተፈጠረው እንቅስቃሴ ሁኔታ ደግሞ ምን መልክ አለው? ምን ጋሬጣ አለው? ይህን ሁሉ ፈትሸናል። ወደ ግባችን ለመራመድ የሚያስፈልጉ እንትኖች ማለት ነው። ይሄ ነው። ምን ያህል ውጤታማ ናችሁ? የምትጠብቁትን ያህል ውጤታማ ሆናችኋል? በስብሰባው ላይ ተገኝቼ እንዳየሁት በርካታ ምሁሮች ተገኝተዋል። ስብሰባውንም ተሳትፌያለሁ። ስድስቱንም ቀን እንደ ኦነግ ምን ያህል ውጤታማ ነን? የነገውን ሀገር ተረክበን ለማስተዳደር ብቁ ነን ብላችሁ ታስባላችሁ? የኦሮሞ ነጻነት ግንባር እዚህ በተሰበሰቡት ምሁራንና በዚህ ባለው
የድርጅቱ አመራር ብቻ አይደለም የኦሮሞ ህዝብ ድርጅት ማለት የኦሮሞ ህዝብ ድርጅት በአጠቃላይ በህዝቡ በኦሮሚያ ውስጥ በጣም ከፍተኛ እና በጣም ሰፊ የሆነ መዋቅር እንደዚሁም ደግሞ በጣም ብዙ በሺዎች የሚቆጠሩ ምሁራን የሚሳተፉበት ለዚህም ደግሞ መዋቅሩ የተዘረጋበት ማለት ነው። ከዛ ላይ አልፎ ተርፎ እንግዲህ ወጣቱ መዋቅር አለ። ከኦሮሞ ነጻነት ግንባር ጋር የተጣበቀ ማለት ነው። ይሄ ከፍተኛ አቅም፣ ከፍተኛ ጉልበት፣ ከፍተኛ እውቀት የተከማቸበት ነው። እነዚህ ሀገርን ለራሳቸው ወስደው ለማስተዳደር ማለት ራሳቸውን ለማስተዳደር ህዝቡ ራሱን እንዲያስተዳድርና ከዚህ በፊቱ ሁኔታ ወጥተን ወደ በጣም ህዝባዊ የሆነ መዋቅርና ወደ ህዝባዊ የሆነ መንግስት ለማለፍ አሁን ሁኔታ በሙሉ በአገር ቤት ውስጥ ተመቻችቷል። ራሱ በራሱ የተመቻቸበት ሁኔታ ነው። ይሄ እዚህ ያለው እንትን የሐሳብ የፖሊሲ ሁኔታዎችን ለዚህ ማዘጋጀት ነው እንጂ ዋንኛው ዝግጅትና ዋንኛው ምቅ ጉልበት መንግስትን ለማስተዳደር ያለው አገር ቤት ነው። መልካም። እንግዲህ በሰራዊት ደረጃ ሲነሳ ታይዞ የሚነሳ ነገር አለ። የኦሮሞ ነጻነት ግንባር ያለፉት ሁለት ወራቶች የተለያየ አካባቢ እርምጃ በወሰደበት ሰዓት የኦሮሞ ህዝብ ተደስቷል። ብዙዎች እስከ ማልቀስ ድረስ የደረሱት ለማየት የቻልኩት ነገር አለ። ሌሎች ደግሞ የሚያነሱት ነገር አለ። የኦሮሞ ነጻነት ግንባር ጠንክሮ መውጣት ያቃተው በአስመራ ውስጥ ታስሮ ስላለ ነው። የአስመራን ፍላጎት ያሟላል፣ መንቀሳቀስ አይችልም። እናንተ አስመራ ውስጥ አስራችሁ ነው የምትገኙት? ውጤታማ ልትሆን ያልቻላችሁት እንደፈለጋችሁ ህዝባችሁን ለያለውን ግድያና በደል መከላከል ያቃታችሁ የአስመራ መንግስት ጫና ስለሚያደርግባችሁ ነው? ጫናው ካለስ ምን ለማድረግ አሳባላችሁ? ወደዚህ ወደ መጨረሻ ላይ ጠየቀው በኋላ መጣፋ ቀጥዬ መጣበታለሁ። የኦሮሞ ነጻነት ግንባር ማለት አስመራ ውስጥ ወይም ደግሞ ኤርትራ ውስጥ ያለ የኦሮሞ ነጻነት ግንባር አባሎች፣ የአመራር አባሎች እንደዚሁም ደግሞ ወጣቶች በጣም ቁጥራቸው በጣም ውስን የሆነ ነው። እነዚህ ማለት ብቻ አይደለም። እንዳውም የኦሮሞ ነጻነት ግንባር ማለት ቀደም ብዬ እንደነገርኩ ዋነኛው ኃይሉና ዋነኛው አንቀሳቃሽ የሰው ኃይል የአቅም ያለው በኦሮሞ ነጻነት ግንባር በየዞኑ ያሉ እንደዚሁም ደግሞ አባላት ኦሮሚያ ውስጥ በኦሮሚያ በሙሉ ላይ ተዘርግቶ ያሉ ከኦሮሞ ነጻነት ግንባር ጋር አብረው የሚንቀሳቀሱ ወጣቶች ቄሮ ብልስማ፣ እነዚህም በሙሉ ነው እኛ የኦሮሞ ነጻነት ግንባር የምንላቸው። ዋነኛውና በቁጥር ይሁን በሌላም ከፍተኛው 98% ኦሮሚያ ውስጥ ነው ያለው። እዚህ በእርግጥ አመራር አለ። እኔ ያለው የድርጅቱ ሊቀመንበር እንደዚሁም ደግሞ ከዚህ ተንቀሳቅሶ የሚመለሱ የድርጅቱ የስራ አስፈጻሚ አካላት አሉ። እንደዚሁም የሴንትራል ኮሚቴ አባላት አሉ። ለስራ ተንቀሳቅሶ የሚመለሱ የሚሄዱ እስር ቢኖር እነዚህ ናቸው የሚታሰሩት። ሌላው ደግሞ እንደዚህ ኤሪትሪያ ውስጥ ነው ታስሮ ነው ያሉት ምንም ሊያደርጉ የሚሉት የሚለው በጣም ርካሽ የሆነ ፕሮፓጋንዳ እንኳ መልስ እንኳ የማያስፈልገው ነው። ለምንድን ነው የኢትዮጵያ መንግስት ራሱ ብዙውን ጊዜ ከኤርትራ የተላኩብኝ በምስራቅ በምዕራብ በደቡብ እስር ቢኖር ከዚህ እንዴት ይላካሉ? ዋነኛው ያ እንትን ከሆነ ማለታቸው ነው። እርስ በራሱ የሚቃረን ከጥላቻ ፖለቲካ ከኦሮሞ ነጻነት ግንባር ጥላቻ ብቻ ሳይሆን ከፍራቻም ጭምር አብሮ የተነሳ በጣም የተዘበራረቀ እና ቅራኔ የሞላበት አባባል ነው። የኦሮሞ ነጻነት ግንባር ኤርትራ ውስጥ ታስሮ አለ የሚባለው
ኤርትራውስ ያሉ ድርጅቶችን በሙሉ እንዲሁ እንትን ለማለት የኢትዮጵያ መንግስት ሲያስፈልገው ለፕሮፓጋንዳ ሲባል የፈጠረው ፕሮፓጋንዳ ሌሎችም ወስዶ የሚያናፍሱት ነው እንጂ የፖለቲካ አትለው ወይም ደግሞ የፕሮፓጋንዳ ስራ አትለው በጣም ርካሽ እና በጣም የወረደ አይነት አባባል ነው ብለን ነው ይቅርታ አድርግልኝ እና እንደዚህ ነው እናየው። ምንም እዚህ እንኳን ማለት አልነበረብኝም። እርስ በራሱ የሚቃረን ነው። ዋነኛው እንትን የነጻነት ትግል ድርጅቶች፣ የተቃዋሚ ድርጅቶች ሶስተኛ ሀገር ራሳቸውን ሄድኳርተር አድርገው ወይም ደግሞ ምንድነው ሳንክቸሪ አድርገው መንቀሳቀስ በኦሮሞ ነጻነት ግንባር ብቻ አልተጀመረም። ፒኤልኦ እንደዚህ ነው። ሌሎች ሀገር ሄድኳርተር አድርጎ ተንቀሳቅሷል። ኤንሲ እንደዚህ ነው። ሌሎች ደግሞ የአውሮፓ ሀገሮች እንደዚሁም ርቆ ከአፍሪካ ሌሎች የአፍሪካ ነጻነት ታጋዮች ይሄ በእኛ አልተጀመረ። ኤሪትሪያ ሱዳን ውስጥ አድርጎ ኤስፒኤልኤ ኤርትራንና እንደዚሁም ኬንያን አድርጎ ስለዚህ በእኛ ብቻ አልተጀመረ አይደለም። እና አንዳንዱ በቅናት አንዳንዱ ደግሞ እንዲሁ እንዳልኩ ለጥላቻ ፖለቲካ የሚወረወሩ ናቸው። እና ምንም የምንሰጋበትና እንትን የምንልበት አባባሎች አይደሉም ለእኛ እነዚህ አይነት አባባሎች። መልካም እንግዲህ ወደኋላ ለመልሶት ነው የኦፒዶ አሁን ያለው በአገር ቤት በአቶ ለማ መገርሳ የሚመራው ድርጅት ስሎጋን የኦነግ ስሎጋንን በመያያዝ የኦሮሞ ህዝብን ልብ ለማሸነፍ በተወሰነው እየሞከረ ይገኛል። የኦሮሞ ነጻነት ግንባር ይህን ነገርስ እንዴት ያየዋል? አሳስበውም ይህን ነገር የተወሰደበትን ክብር ለመመለስ ምን ያህል ዝግጁ ነው? ማለት ብዙ ጊዜ ብዙዎች የሚናገሩት የኦሮሞ ነጻነት ግንባር ከእድሜው ከመርዘሙ የተነሳ አገር ቤት ውስጥ ያሉት አዲስ ጄኔሬሽን ወይም አዲስ ትውልድ መጥቶ አሸንፏል፣ አስመራ ውስጥ የተቀመጠው የኦሮሞ ነጻነት ግንባር ለውጥ አያመጣም፣ ለውጥ ሊያመጣ የሚችለው በአገር ቤት ውስጥ ያለን እኛንን የሚሉ ነገር አለና ይሄ ስሎጋኑን የመጠቀሙ የኦሮሞ ህዝብን ውዥንብር ውስጥ እንዳይከት ወጣቱ እንዳይሳሳት የኦሮሞ ነጻነት ግንባር ኃላፊነት የለበትም? አለብኝ የሚል ካለ ከሆነ ደግሞ ምን ያህል ስራ ሰርቷል? አንድ እንቅስቃሴ በጣም እያየለና መጠነ ሰፊ ቅድም እንዳልኩ ከፍተኛ ኃይል እየፈጠረ ሲሄድ ያን ትልቅ ወዝ በጣም ትልቅ ዝናብ ዘንቦ ጎርፍ ሁሉ ዛግ ወንዝ ውስጥ ወደዛ ወንዝ ይሄዳል። እነዚህ የሚሄዱ ጎርፎች ድንጋይ እንደዚሁም ደግሞ እንጨት ሌሎች ነገር አንከባሎ እዛ ይወስዳሉ። ያ ወንዝ ደግሞ እነዚህ ሁሉ እያንከባለለ በትልቅ ኃይል ይሄዳል ሁሉን ጠቅልሎ። የኦሮሞ ነጻነት ግንባር እና ወጣቶች የፈጠሩት እንቅስቃሴም እንደዚሁ ነው። ሌሎችን አካላት ከዚህ በፊት ያልተንቀሳቀሱ ከዚህ በፊት ተኝተው የነበሩትን የህብረተሰብ አካላት፣ ቡድኖች፣ ግለሰቦች ነው ያንቀሳቀሰው። በዚህ እንግዲህ አንድ በእንግሊዝኛ አንድ አባባል አለ ዲፊት ኢዝ አን ኦርፋን victory is has 1000 mothers or 1000 fathers ይላል። እንደዛ ነው። አንድ victory ሲገኝ ሁሉም የኔ ነው ይሄ ነው የኔ ነው ይላል። ያንን ላንጉዌጅ ይናገራል፣ ያንን ስሎጋን ያነሳል። ይሄ ፕላስ ነው እንጂ ማይነስ አይደለም። ለእንቅስቃሴው ለኦሮሞ ነጻነት ግንባር አንዳንድ ቡድኖች እናንት ነው በዚህ ውስጥ የራሳቸው ጥቅም ፈላጊዎችም በዚህ ውስጥ የሚንቀሳቀሱ ብዙ እንዳሉ በእኛ በኦሮሞ ህዝብ እንቅስቃሴና ትግል ብቻ ሳይሆን በሌሎችም እንቅስቃሴዎች የተገኘ ነው። ይሄ ዋነኛው ነገር አንተ እንዳልከው እንደዚህ አይነት ቡድኖች እንደ ኦፒዲዮ ወይም ደግሞ ሌሎች አካላት በዚህ በውጭ ቄሮ የኛ ነው ወይም ደግሞ የህዝቡንና ህዝቡ የፈጠረውን ድርጅቱ የፈጠረውን ስሎጋኖችና እንትኖችን መዘመር ይሄ መኖሩ ሳይሆን ዋነኛው ይሄንን ነጥቀው የራሳቸው አድርገው
ትግሉ ወደፊት እንዳይሄድ እንቅፋት መሆን ከተሳካላቸው ነው እንጂ ያንን መዘመራቸው ብቻ አይደለም። ይሄንን አንተርነር ኮፒዶ ይሄንን ነጥቃ የኛን ቋንቋ መናገር የኛን ስሎጋን እንትን ማለት ለጊዜው ህዝቡ በዚህ ብቻ ስለዘመሩ ይሄንን አብሮ ከኛ ጋር አብሮ ስለዘመሩ ብቻ ሳይሆን ይሄንን እንቅስቃሴ ህዝቡን ይዘው ከፍጻሜው ለማድረስ እንቀሳቀሳሉ አይንቀሳቀሱም ህዝቡ ራሱ የሚዳኝበት ይሆናል። አልፎ ተርፎ ደግሞ የኦሮሞ ነጻነት ግንባር እንቅፋት ሆኖ በእነን ዝማሪ አድርጎ ለስልጣናቸውና ለእግዚአብሔር ጥቅም ብቻ ለማዋል የሚራራጡበትን ዝም ብሎ የሚያያቸው አይደለም። እኛ ትግላችን ከነሱ ጋር ሳይሆን ቅድም እንዳልኩት ይሄ እንቅስቃሴ የጀመረው መንገድ አለ ያ መንገድ ደግሞ ግብ አለው መድረስ ያለበት ቦታ አለ። ይሄ መድረስ ያለበት ቦታ ቅድም እንደነገርኩ ህዝቡን የራሱ ስልጣን ባለቤት ለማድረግ ማለት ነው። የራሱን እድል በራስ ለመወሰን ነፃ የሆነ ሁኔታ የመፍጠር ነው። ይሄ ገና የቀረ ግዳጃችን ነው። ለህዝቡም የቀረው ግዳጅ ነው። ወደዛ የሚወስደውን ሁኔታ መፍጠር ደግሞ ይሄን ደግሞ እንፈጥራለን። እንግዲህ ያ እነዚህን በጣም ለጊዜው ጥቅም የሚንቀሳቀሱትን እያጣራና እንትን ፊልተር እያደረገ ይሄዳል። እንቅስቃሴው ራሱ ሆኖ የኦሮሞ ነጻነት ግንባር ብቻ ሳይሆን መልካም እንግዲህ አባገር ቤት አንድ ነገር ሲከሰት የወያኔ መንግስት ሮጦ የሚያሳብበው ሻቢያን ነው። መልሶ ደግሞ በሌላ አንጻር ድርድር ማድረግ እንደሚፈልግ በአዲሱ ጠቅላይ ሚኒስትር እየተገለጸ ይገኛል። አልፎ ተርፎ ድንበሩ በተለይ የባድም ጉዳይ ምንም እንደማያሳስባቸው ለኤርትራ መንግስት አሳልፎ ለመስጠት እንደሚዘጋጁ የተለያየ መረጃዎች ይወጣሉ። ህዋት በኤርትራ ውስጥ መቀመጫ ያደረጉትን የተቋሚ ድርጅቶችን እንደ ኦነግ ሌሎችን የሚያሉትን አሳልፎ እንዲሰጥ ወይም ሻቢያ እንዲያባረር የማያደርገው ነገር የለምና የኦሮሞ ነጻነት ግንባር ይሄ ያሳስበዋል። አንደኛ አንተ እንዳልከው የሀገር ቤት የተፈጠረው እንቅስቃሴ የኦሮሞን ህዝብና የኦሮሞን ህዝብ ብቻ ሳይሆን ጥቅሙ አካባቢና አካባቢውንም የዚህ እንቅስቃሴ ተጠቃሚዎች እንዲሆኑ አድርጓቸዋል። በተለይም ደግሞ ኤርትራና ኢትዮጵያ ውስጥ ያለው በጣም ተቆላልፎ የነበረ የወሰን ፍጥጫ ማለት በቦርደር ኮሚሽኑ የተወሰነው ውሳኔ የወያኔ መንግስት ተቀብሎ ስራ ላይ ላለመዋል እንቢታ አሳይቶ ላለፉት አመታት በዛው አልፎ ተርፎ ደግሞ በተፈጠረው ያኔ አልጀርስ በተደረገው ስምምነት በቦርደሩ ላይ በጣም 1000 ኪሎ ሜትር የበለጠ ወታደሮች የኤርትራን ድንበር አልፎ የወያኔ ሰራዊት ቦታ መያዙ ይሄ ሌላ ጦርነት ያስነሳል ተብሎ ብዙ ጊዜ ስጋት በአለም ደረጃ በአካባቢያችን ደረጃ በአፍሪካም ደረጃ ብዙ ጊዜ ስጋት የተፈጠረበት ሁኔታ መሆኑ የሚገለጽ ነው። ይሄ በድርድር እንኳን ይሄንን ለመፍታት ብዙ አካል መተንቀሳቀሰው አልተቻለም። በዛኛው በኩል በኢትዮጵያ መንግስት በኩል እንቢታ ስለነበረ አሁን ይሄ ሳይታሰብ ይሄ እንቅስቃሴ በኢትዮጵያ መንግስት ላይ ከፍተኛ ጫና መፍጠሩና የኢኮኖሚ ቀውስ በመፍጠሩ የኤርትራ ቦርደር ኮሚሽን የወሰነውን ውሳኔ እንቀበላለን ተግባራዊም ለማድረግ እንንቀሳቀሳለን ብሎ የኢትዮጵያ መንግስት መወሰኑ የኢፒአርዴፍ መወሰኑ መንግስት እንኳን ባይሆን ይሄ የቄሮ ምልስማ ትግልና የኦሮሞ ህዝብ እንቅስቃሴ ትግል ውጤት ነው የምንለኛ በኩላችን። ይሄ በመሆኑ ደግሞና እንደገና ደግሞ ኤርትራና ኢትዮጵያ መሃል ድርድር ተደርጎ እንዲደረግ በኢትዮጵያ መንግስት አሁን ባለው መንግስት ማለት ነው ከፍተኛ ውትወታ መኖሩን ግልጽ ነው ለማንም። ይሄ ድርድር እንኳን ቢጀመር እንበልና
ለኛ በእኛ አስተያየት የድርድር ማድረግ እና የወሰኑትንም ስራ ላይ ማዋል በእነሱ በኩል ማየቱ ብዙ ጊዜም ሊፈጅ ይችላል። አልፎ ተርፎ ደግሞ በከቃላት አልፎ ስራ ላይ ይውላል አይውልም ብዙ ጥያቄ የሚያስነሳ ነው። እንበልና ስራ ላይ ለማዋል ድርድሮች ምናምኖች እንዲከፈቱ በተለያየ ሁኔታ ቢፈጠር እንኳ በበኩላችን ያ ድርድር በመፈጠሩ ብቻ በኦሮሞ ነጻነት ግንባር ላይ ጫና ለማዋል ነው የሚለው በጣም ኔጌቲቭ የሆነ ብቻ መስመር ታስቦ የሚወረወሩ እንትኖች ስለሆኑ ብዙም ስጋት የምንለው ጉዳይ አድርገን አናየውም። ድርድር ስለተፈጠረ ብቻ ድርድርም ቢፈጠርና ቢጀምሩ ውጤቱ የኦሮሞ ነጻነት ግንባርን እንደ የኢትዮጵያ መንግስት እንደፈለገው ከኤርትራ ለማውጣት ነው ብሎ ይመጣል ድርድሩ ይሄ ኔጌቲቭ የሆነ እርምጃ ይመጣል የሚል በጣም ዝቅተኛ ፐርሰንቴጅ ነው የምንሰጠውኛ በበኩላችን። ስለዚህ አንሰጋም። ፖዚቲቭ ሊኖረውም ይችላል በውስጡ ፖዚቲቭ ባይኖርም በጣም ጫና ያለውና በጣም አስጊ ሁኔታን ቢፈጥር ቅድም እንዳልኩ በኦሮሞ ነጻነት ግንባር ውስጥ በጣም ጥቂት ሰዎች ነን እዚህ ያለ ነው። የኦሮሞ ህዝብ ትግልና አመራሩም መዋቅሩም 98 በመቶ ኦሮሚያ ውስጥ ነው ያለው እና ከዚህ ያለው ኃይል ከዚህ ቢንቀሳቀስም ሁሉ ሙሉ በሙሉ አደጋ ላይ ይወድቃል የሚል በጣም ከፍተኛ በጣም ጥቂት በጣም ጥቂት የሆነ እንኳን ስጋት የለንም። ስለዚህ ይሄ እንዲሁ በመላምት ድርድር ስለተፈጠረ ብቻ ድርድር ስለሚደረግ ብቻ ዋነኛውና ታርጌቱ ኦነግ ነው የሚል ላይ የሚወስዱ ሰዎች ናቸው በዚህ የሚሰሩ ስጋት መኖር የለበትም ነው የምንለው። እንግዲህ ጥያቄዎችን እያጠናቀቅኩ ነው ያለሁት እርሶ እየገለጹልኝ ያሉት እኔም ለማየት ይቻልኩት ጥቂት አመራሮች እዚህ እንዳሉ አይቻለሁኝ። ኦነግ ጠንካራ ነኝ ብሎ ያምናል። አገር ቤት መገብተን በብቁ የኦሮሞ ህዝብን በቁመቱ ልክ ያቺን ሀገር የተቀሩትንም ህዝቦች በአንድ አይን ለማስተዳደር ምን ያህል ብቃት አለው? ምን ያህልስ ቁርጠኝነት ሲኖረው ይሁን? የኦሮሞ ነጻነት ግንባር ሀገር ለማስተዳደር አይደለም ራሱን የሚያዘጋጀው። ቅድም እንዳልኩ ራሱን የሚያስተዳድር ህዝብ መሆን አለበት የሚል ነው እምነታችን። የኦሮሞ ህዝብ ደግሞ ራሱን ለማስተዳደር እንኳን የኦሮሞ ህዝብ በጣም ከኦሮሞ ህዝብ በታች የሆነ የኢኮኖሚ እና የፖለቲካዊ አቅም ያላቸው ህዝቦች እንኳን ራሳቸው ማስተዳደር ይችላሉ ብለን ነው እናምነው እኛ በበኩላችን። የኦሮሞ ነጻነት ግንባር ጠንካራ ነው ወይስ ደካማ ነው የሚለው በእኛ እምነት እዚህ አካባቢ ከተፈጠሩት ድርጅቶች በሙሉ የኦሮሞ ነጻነት ግንባር የበለጠ ጠንካራ ነው። ይሄ ታሪክ ሊመሰክረውና የሚመሰክረው ነው ብለን ነው የምንገምተው። ለምንድን ነው እንደዛ የምትለው ብትለኝ የኦሮሞ ነጻነት ግንባር ሲፈጠር በጣም ኃይለኛ የሆኑ ድርጅቶች ብዙ ድርጅቶች ተፈጥረዋል። በጣም አስከፊ ሁኔታ ገጥሟቸዋል ብዙ ድርጅቶች በኢትዮጵያ ውስጥ በነበረው የፖለቲካና የወታደራዊ ሁኔታ። በዚህ በጣም አስከፊ የወታደራዊና የፖለቲካ ሁኔታ ውስጥ በጣም የተዳከሙ በጣም ተዳክሞ እንዲሁ ስማቸው ብቻ ያሉ እንደዚሁም ደግሞ ከፍተኛ ጉዳት የደረሰባቸው ብዙ ናቸው። ስማቸውም መጥቀስ አስፈልግም ብዙ ናቸው ኢትዮጵያ ውስጥ የተፈጠሩ የፖለቲካ ድርጅቶች እና እንደዚሁም የወታደራዊና ፖለቲካዊ የሆነ ድርጅት። ከነዚህ ውስጥ የውጭ እርዳታ አግኝተው የውጭ ድጋፍና እንደዚሁም በዚያን ጊዜ በነበረው ዘመን ሁኔታ ራሱ አመቺ በመሆኑ እንደነ ኢፒኤልኤፍ እንደነ ቲፒኤልኤፍ እርዳታ በብዛት በማግኘት ሰክሰስፉል ይሆኑም አሉ። ከነዚህ ውስጥ በዛን ዘመን በደርግ ዘመንም ቢሆን በጣም የተወሰነ እርዳታ ነው የኦሮሞ ነጻነት ግንባር ያገኘው። አላገኘም አንልም፣ በጣም ግን በጣም ውስንና ትንሽ
የሚንተኑ ሊባል የሚችሉ ይሁንና በዛ ሁኔታ ውስጥ በተለይም በመስራቅ በኩል በጣም ከፍተኛ የወታደራዊና የፖለቲካ ግፊት ባለበት የኦሮሞ ነጻነት ግንባር ለመኖር ሰርቫይቭ ማድረግ ብቻ ሳይሆን ከፍተኛ ውጤት ያስገኘበት ነው። በምዕራብም እንደዚሁ። ከዛ በኋላ ደግሞ ያለፉ 27 ዓመታት አሉ። በጣም ፈታኝና ወሳኝ የሆኑ ሁኔታዎች የኦሮሞ ነጻነት ግንባር ለመደምሰስ ተደጋግሞ አዋጆች የወጡበት፣ ተደጋግሞ የወታደራዊ ዘመቻዎች የተደረጉበት፣ ተደጋግሞ አገር ቤት ውስጥ ያለውን መዋቅር ለማጥፋት ከፍተኛ የፖሊስና የወታደር ዘመቻዎች በየእያንዳንዱ ቤት ፍተሻዎች የተደረጉበት፣ ከዛ ተነስቶ ደግሞ በቁጥሩ ራስን ህዝቡ ዓለም የሚያውቀው በጣም ከፍተኛ ቁጥር እስር ቤት ውስጥ የማቀቀበት፣ በእስር ቤት የሞቱ፣ ይሄ ሁሉ ሲሆን ካላንዳች እርዳታ በኦሮሞ ህዝብና በራሱ ላይ ብቻ በመመርኮስ የኦሮሞ ነጻነት ግንባር ኖሯል። መኖር ብቻ ሳይሆን ከፍተኛ ድሎች ለኦሮሞ ህዝብ ከኦሮሞ ህዝብ ጋር ሆኖ አስገኝቷል እዚህ ደርሰናል። ይሄ ጥንካሬውን በግልጽ ይገልጸዋል ብለን ነው የምንገምተው። መልካም። እንግዲህ ቄሮ ብሊሱማ የኦሮሞ ልጅ የኦሮሞ ነጻነት ግንባር ልጅ እንደሆነ ወይም እናንተ እንደመሰረታችሁት እንዳቋቋማችሁት ይታወቃል። ከዚህ በፊት ከሰይፈ ነበልባል ራዲዮ ጋር ባደረጉት ቆይታ ይህንን ለአድማጮች ገልጸዋል። ያለፉት አመት የቄሮ ብሊሱማ በተጠናከረ መልክ ዳር እስከ ዳር ኦሮሞን አስተባብሮ ዲዳ ግብሩማ ሲያደርግ እንደነበረ ይታወቃል። አሁን ግን ያ ነገር ቀዝቅዟል። ምን ተፈጠረ? ምናልባት ሌላ ስትራቴጂ እየቀየሳችሁ ይሆን? አልቀዘቀዘም እንዳልከው ታክቲክ ለውጣል። ይሄ ታክቲክ ለውጥ መኖሩ እንቅስቃሴዎች በጣም አመሶች እነዚህ እንትን ትንሽ ቀዝቀዝ ማለታቸው ነው እንጂ ቄሮ ብሊሱማ ኦሮሞ ቀዝቀዙ አይደለም። ይሄ ምናልባት የታክቲክ ለውጥ ጊዜውን ጠብቆ ደግሞ ራሱን ያሳያል። ይሄን ብቻ ነው የምለው እንጂ ቄሮ ብሊሱማ መዋቅር፣ አባላቱ፣ በሺዎች የሚቀጠሩ እነዚህ እንትኖች ባሉበት ነው ያሉት። የኦሮሞ ነጻነት ግንባር አባላት በሺዎች የሚቆጠሩ ይህን በዚህ ሁኔታ ውስጥ የሚሳተፉ እንዳለ እንዳውም በቀን በቀን ራሳቸውን እያረቡ ያሉ መሆኑን አረጋግጥላለሁ። ሁለቱም ቄሮ ብሊሱማም የኦሮሞ ነጻነት ግንባር አባላት ይህን ሁኔታ ፈጥሮ ሲያንቀሳቅሱ የነበሩት እና እነሱ ሳይሆን የቀዘቀዘው ታክቲኩ ተቀይሮ ሌላ መልኩ በመያዙ ነው። መልካም። የመጨረሻ ጥያቄ ላድርገው። የኦሮሞ ህዝብ መቼ ነጻ ይወጣል? በመጨረሻ ለህዝቦት የሚያስተላልፉት መልእክት ካለም እድሉ ልስጦት። የኦሮሞ ህዝብ ትንሽ ነው የቀረው እንጂ ነጻ እየወጣ ነው። ይህ ማንም የሚመሰክረው ነው። የተፈጠሩ ሁኔታዎች ይህንን የምል በቃወት በኦሮሚያ ገጠሮች፣ ገጠር ከተማዎች ከሄድክ የኦሮሞ ህዝብ ነጻ ወጣ። እንዴት ነው ነጻ ወጣው? አንደኛ ከዚህ በፊት ሲያሰቃዩ የነበሩት በጣም ጨካኝ የሆኑ ካድሬዎች፣ የነጌታቸው አሰፋ የስላያ መዋቅሮች እና አባሎች፣ እነዚህ የሉም አሁን ብዙ ቦታ። ስለዚህ ህዝቡ ፍርሃት ከራሱ ላይ ወርውሮ ብዙውን ለትግሉ መጨረሻ እንትን የሚያደርሱ እንትን እየተሰራ ነው። በቀን በቀን ኑሮውም በአሁኑ ጊዜ መንግስት ነው ራሱን ወደ ታች ቀብሮ ህዝብ እየለመነ ያለው እንጂ ህዝብ አይደለም መንግስትን እየለመነ ያለው በቀን በቀን ተግባር ማለት ነው። ስለዚህ ነጻነቱ እንትን ተጀምሯል። ሙሉ በሙሉ ነጻነት ቅድም እንዳልኩ ራሱን የራስ በራስ ማስተዳደር እና የራስን ድል በራስ መወሰኑ በእጁ ነው ያለው። ቀኑንም የመወሰኑ በኦሮሞ ህዝብ እጅ ነው ያለው፣ በሁላችንም እጅ ማለት ነው። ይሄ በዚህ ነው ያለኝ መልእክት።
አንደኛ አሁን የደረሰንበት ጊዜ በጣም ለኦሮሞ ህዝብ ወሳኝ ጊዜ ነው። ወሳኝ ጊዜ የሚሆነው መንግስት ከዚህ በፊት እንደፈለገው እና እንደለመደው ሊያስተዳድር የማይችልበት ህዝብ ደግሞ እንደ ከዚህ በፊት በመንግስት ስር ሊገዛበት አልገዛም የሚልበት ሁኔታ ላይ ነው ያለ ነው። ይሄ ሁኔታ በተጠበቀውና የተመኘው ግብ ለማድረስ ካልደረሰ ደግሞ ሌላ እንቅፋት ተደርድሮበት ትንሽ ከረዘመ ውጤቱ ጥሩ ስለማይሆን አንደኛ የኦሮሞ ድርጅቶች ነው ለኦሮሞ ድርጅቶች ነው ያለኝ መልእክት። አሁን ያለንበት ሁኔታና ጊዜ እንደ ከዚህ በፊቱ ኖርማል ጊዜ አይደለም። የኦሮሞ ህዝብ ትግል ውጤት ማሳየት የጀመረበት ጊዜ ነው። ይህንን ውጤት መንግስት የፒአርዴፍ መንግስት ነጥቆ የራሱ እንዳደርገው ዋነኛው ግዳጅ የሚጠበቀው ከኦሮሞ ነጻነት ግንባር ድርጅቶች እና በተለያየ ደረጃ የተዋቀሩ የፖለቲካ ድርጅቶች ነው። ስለዚህ በመሐላችን ይሄንን ሁኔታ ተዋይተን ይሄ ተፈልገው ግቡ ለመድረስ አብረን በህብረት ከዚህ በፊት በጣም ልዩነቶችም ቢኖሩ እንዲሁም ደግሞ አንዳንድ ድክመቶችም ቢኖሩ ይሄንን ህብረት የግድ ይለዋል ማለት ነው። ይሄንን ህብረት ትንሽ አጠናክሮ ውይይትም ዲያሎግ ማለት ነው በመሐላችን እየሰፋና እየጨመረ ሄዶ ይሄንን እንቅስቃሴ ከግቡ ለማድረስ ግዳጃችን ወጣ አብሮ መስራት ይሄ ጥሪ አደርጋለሁ ለነሱ። ሌላ ደግሞ ከዚህ በፊት የኦሮሞ ነጻነት ግንባር አባላት በሺዎች የሚቆጠሩ አንዳንድ ሁኔታዎች ተፈጥረው ከድርጅቱ መዋቅርና ከድርጅቱ እንቅስቃሴ ውጪ የሆኑ ግለሰቦች ብዙ ናቸው አባሎች። እነዚህ አባሎች አሁን ያለው ሁኔታ ሁላችንም የደከምንበትና አላባችን አንተፋተፍንበት ብዙ ጓዶቻችንና የህዝቡ ወጣቱ መስዋዕት የከፈለበት ስለሆነ ይሄ ደግሞ ትልቅ ዋጋ ስላለው እንደ ብሔር እንደ ህዝብ ይሄንን ዋጋ ከግቡ ለማድረስ የኦሮሞ ነጻነት ግንባር መደገፍ ውስጡ መሳተፍ ጥሪ እናደርግላቸዋለን። ጥሪ ማድረግ ሳይሆን እኛ ሁኔታዎችን እናመቻቻለን በዚህ እንድሳተፉ ሁሉም በሺዎች የሚቆጠሩ ጥሬን አስተላልፈዋል። ሌላው እዚህ ውጪ ያለ የኦሮሞ ተወላጅ የኦሮሞ ሆኖ እዚህ ውጪ ያሉ በሺዎች በአስር ሺዎች የሚቆጠሩ አሁንም በትግሉ ውስጥ የማይሳተፉ ብዙ ናቸው። እነዚህ አሁን ወሳኝ ጊዜ ውስጥ ነው ካል ይህ የአገር ጥሪ ነው። የአገር ጥሪ ስለሆነ ከኦሮሞ ነጻነት ግንባር ጋርም ከሌሎች ድርጅቶች ቢሆን ከነሱ ተሳትፎ አጠናክሮ የኦሮሞ ህዝብ ጥያቄ እንቅስቃሴ አካል መሆን የአገራዊ ግዳጅ ነው ብለን ነው እኛ በበኩላችን የምንወስደው። ይህንን ግዳጃችን እንድንወጣ ኦሮሞ ኢንተሌክቹዋልስ እንደዚሁም ደግሞ ለህዝቡ ለኮሚኒቲ አባላት ይሄ በምንድን ነው የሚገለጸው ሲባል እንደ ህዝብ ሰላም ሰፎች ሲኖሩ በብዛት መውጣት እንደገና ደግሞ የትግል ለትግሉ እርዳታዎች ሲጠየቅ በመሳተፍ በብዙ በሺዎች ከኤርትራኖች ብዙ ከኤርትራ ውጪ ካሉ ኤርትራኖች ብዙ መማር ይቻላል። በመሐላቸው በጣም ብዙ ልዩነት አለ። ይህንን መንግስትም ላይም ነቀፌታ አላቸው አሉ። ግን የአገር ጉዳይ ሲሆን የሚቀር የለም። በሺዎች ነው የሚወጡት ሰላማዊ ሰልፍ ሲኖር እርዳታ አለ
agrai data sitayegu ihe kazi memar yasfelgal na lazi tri nadergal lehullum endezium demo le media kazi befit kata ከሚያድርጉት የበለጠ ብዙ የሚጠበቅባቸው አለ ሁኔታው የሚጠብቀው ለኦሮሞ ህዝብ ስለሆነ ግዳጅ ስለሆነ ስለዛሱ ባለንበት ጊዜ የኢንፎርሜሽን በጣም አደጋ የሚያደርስ በጣም ፌክ ኒውስ የሚሉት እንደዚሁም ደግሞ ፕሮፓጋንዳ ማንኛ መሳሪያ ሆኗል። የኢትዮጵያ መንግስት ራሱን አቅጣጫ የራሱን ጥቅም ለማስከበር በየቀኑ ፕሮፓጋንዳዎችን ነው የፈለፈለ የሚኖረው በየቀኑ ብዙ ማሽኑ ብዙ ነው በቲቪ ብዙ ነው ሬዲዮኖች ብዙ ናቸው ጋዜጣዎች እንደዚሁ ብሎገርስ ብዙ ናቸው ዌብሳይት ፌስቡክ ግሩፕ ትዊተር ብዙ ናቸው እና ይሄ መልስ ይፈልጋል ይሄ ከሚዲያዎች የሚጠበቀው በሚዲያ በኩል ሬዲዮኖች ቲቪዎች አነስተኛም ቢሆኑ ፓወርፉል ሆነው ሀቅ ስላላቸው እነን መቋቋምና ለህዝቡ ድምጽ መሆን ከነሱ ይተበቃል ለነሱም ትሬን አቀርባለሁ በግለሰብ ደረጃም ደሞ እነዚህ ለዚህ ድጋፍ የሚሆኑ ሶሻል ሚዲያዎችና እንደዚሁም ደሞ በግለሰብ ደረጃ ያሉ ሚዲያዎች እነን ድጋፍ እንዲያደርጉ ነው ትሬያችንን እናደርጋለን በመጨረሻ አገር ቤት በአጠቃላይ ህዝቡ በሰራዊት ውስጥ ያሉ ኦሮሞ ልጆች የኦሮሞ ወጣቶች እንደዚሁም ደግሞ በመንግስት ቢሮክራሲና በመንግስት ስራ ያሉ በአስተማሪነት ያሉ እስካሁን የከፈሉት መስዋዕትነት ብዙም ቢሆን አሁን ያለንበት ጊዜ ወሳኝ ስለሆነ የውጅምብርን በመንዛትና የውጅምብርን በማስፋፋት የኦሮሞን ህዝብ እንቅስቃሴ አቅጣጫ ለመቀየር የሚራራጥ መንግስት አለ ቡድኖች አሉ ሌሎች ማይሎች አሉ እኛ መስዋዕት ነው የከፈልንበት ይሄ ምርጫ አይደለም የተከፈለበት መስዋዕት ከግቡ መድረስ አለበት ስለዚህ እንቅስቃሴውን እንደ አይኑ ብለን መጠበቅ ብቻ ሳይሆን ከግቡ ለማድረስ እንደ ከዚህ በፊቱ እጅ ለእጅ ተያይዞ እንድንቀሳቀሱ ጥሪያችን እናቀርባለን ትግሉን መጠበቅ አለባቸው ዲፌንድ ማድረግ አለባቸው በዚህ ሁኔታ እያንዳንዱ ተሳታፊ እንዲሆን ጥሪን አቀርባለሁ በመጨረሻ ኦፒዲ ውስጥ ላሉ የኦሮሞ ልጆች ነው ጥሪ ኦፒዲ ላለፉት 27 አመት ኦፒዲ ውስጥ በጣም ሽበሽዎች የሚቆጠሩ ንጹህ ዜጎች አሉ። እነዚህ ንጹህ ዜጎችን መሳሪያ በማድረግ ለኢፒአርዴፍ እና ለቲፒኤልኤፍ መሳሪያ ያደረጉ የኦፒዲኦ አመራር አካሎች ስም መጥራት ይቻላል። ነባዱላ፣ ነኩማድ መክሳ፣ ነሙክታር እንደዚህ ከዚህ ጋር የተሰለፉ ብዙ ናቸው። እና ይሄ እነሱን አቢዩዝ አድርገው በህዝቡ ላይ ክፉ ጉዳት አድርሰዋል። ይህንም በመቃወም ደግሞ በኦፒዲዮ ውስጥ ብዙ የተጎዱ እንዳሉ ድርጅቱ ያውቃል። አሁን አመታት አልፈው እዚህ ደርሰናል። መስዋዕትነትም ተከፍለው ይሄ መስዋዕትነት የራሳቸውንም ቤተሰብ የራሳቸውንም ልጆች የራሳቸውን ወጣቶች እየጨመረ ነው። ስለዚህ ከሌሎች አገሮችም በመማር እንደዚሁም ደግሞ ኢትዮጵያ ውስጥ ባለው ካለው ሁኔታ በመማር ካሁን በኋላ ለኢፒአርዴፍ ስርዓት ማገልገል ማለት የታሪክ ተውቃሽ ለመሆን ትምህርት የሚወስዱበት ጊዜ ካሁን ጊዜ የበለጠ የለም። ስለዚህ የቀሩ ካሉት ፒዲ ውስጥ ሆነው የህዝብ ወገንተኝነት ያላቸው እንዳሉ እናቃለን። ግን አሁንም ቢሆን በስለያ ተግባር አልፎ ተርፎ ደግሞ የወጣቶችን ህይወት መጥፍ ተግባር ውስጥ ለልዩ ጥቅማ ጥቅም
በእርሶ ቢሮ ተገኝተን ያደረግነው እንዲሁም ለመጀመሪያ ጊዜ የኦሮሞ ንጻነት ግንባር በተገኘበት ስብሰባ ሴፈ ነበልባል ሬዲዮ ተገኝቶ ስብሰባ ተካፍለናል። በጣም እናመሰግናለን የተደረገን ሁሉ በአድማጮች ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁ። አሁንም ስለነበረን ቃለ ምልልስ ቆይታ በአድማጮች ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በሌላ ጊዜ እንዳስፈላጊነቱ ከህዝቦት ጋር ደግመን እናገናኛለን። የተከበራችሁ አድማጮቻችን እንግዲህ ያለንን ፕሮግራም ወደ እናንተ አቅርበን የቀራን የጀመርነውን የተወዳጁን ድምጻዊ ሀጫሉ ሁንዴሳን ዜማ ወደ እናንተ ማድረስ ይሆናል። በሚቀጥለው ሳምንት የሄርንበት ከአስመራ ያየነውን የሰማነውን ሁሉ አጠናክረን ለእናንተ ልናቀርብ እየተዘጋጀን እንገኛለን። የሳምንት ሰው ይበለን። ዛሬ ስናስተናግዳችሁ የነበርነው እኔ ፕሮግራም በማቅረብ ዮባይሳ ፕሮግራም በመምራት በሪያለሙ ቴክኒሽያናችን አስፋው ገመቹ አብረናችሁ ነበር። እስከ ሳምንት መልካም ሳምንት። ሳምንት በልዩ ፕሮግራም እንገናኛለን። ደና ሁኑ። አጫሉ ሁንዴሳ ያየር ላይ አለ። Thank you.
Thank you.